መንግስት የመረጃና ደህንነት ስርዓቱን በማዘመን የህዝብን ደህንነት መጠበቅ ተቀዳሚ ተግባሩ ሊያደርግ እንደሚገባ ምሁራን ተናገሩ። ህብረተሰቡ እኩይ ተልእኮዎችን ለማክሸፍ በተደራጀ መንገድ ከአካባቢው የጸጥታ መዋቅር ጋር በጋራ በመስራት ራሱን መጠበቅ እንዳለበትም አሳስበዋል። ጻድቁ አላምረው ተጨማሪ ይዟል። ዓለም አቀፍ ተመክሮም ሆነ የኢትዮጵያ ታሪክ እንደሚያመለክተው ማህበረሰቡ የሚከተላቸው እሴቶች፣ ባህልና ሃይማኖቶች ለአገር ግንባታ ያላቸው አስተዋጽኦ በቀላሉ የሚታይ አይደለም። በጎንደር ዩኒቨርሲቲ የፖለቲካል ሳይንስ መምህር ዶክተር በአምላክ ይደግና በዩኒቨርሲቲው የማህበረሰብ ሳይንስና ስነ ሰብ ኮሌጅ ዲን ዶክተር አገኘው ተስፋ ሀገራት ዘመናዊ ተቋማትን የሚሰሩት እነዚህን እሴቶች ለመልካም ዓላማ በመጠቀም እንደሆነ ይናገራሉ። ጃፓኖች አሁን የሚተዳደሩባቸው ተቋማት በሙሉ የሰሯቸው ባህላቸው መሰረት አድርገው ነው። የስራ ደንብ መተዳደሪያ አድርገው በሃይማኖት አባቶች አስገምግመው ተቋም ሰርተው አሁን በዓለም ላይ በጣም ኢቲካል ወይም ስነ ምግባር ያላቸው ከሚባሉ የዓለማችን ማህበረሰቦች ጃፓኖች ናቸው። እሴቶች፣ ባህሎች፣ ሃይማኖቶች ለአንድ ሀገር አብሮነት፣ ለአንድ ሀገር እድገት፣ ለአንድ ሀገር ተቋም ግንባታ በጣም መሰረታዊ የሚባሉ ነገሮች ናቸው። በርካታ ሀገሮች በአፍሪካ እንኳ ምንወስድ ሩዋንዳዎች ከድሮ ባህላቸው ተነስተው ዘመናዊ ተቋም መስራት ችለዋል። በአፍሪካ ውስጥ ሰውን በሰውነት ማየት ነው። ሰው ክቡር ፍጡር ነው። በእግዚአብሔር አምሳል የተሰራ ነው የሚባልን ሰው ማክበር ነው አንዱ እሴቱ። ስለዚህ በዚህ መንገድ ስታዩ የሃይማኖት እሴቶች በነበረው ታሪካችን አንዱ አንዱን እንዲያከብር ሲፈልግ ሰብኮ ሊያመጣው ይችላል፣ ሰብኮ ሊወስደው ይችላል። በዛ ጊዜ አንዳንድ ቅሬታዎች ሊፈጠሩ ይችላሉ። እሱ ደግሞ ከቅሬታ የሚዘል ነገር አይደለም። በተለይ ደግሞ በዚህ በሁለቱ ሃይማኖቶች ላይ እስካሁን በነበረን ታሪክ ሽሚያ የለም። ሆኖም ከቅርብ ጊዜ ወዲህ መልካም እሴቶችን በማርከስ ልዩነትን ለእኩይ ዓላማ መጠቀም እየተለመደ መጥቷል። የተከበረ የሰው ልጅ ሕይወት በማንነቱ ብቻ እንዲነጠቅ ለዓመታት ያፈራው ሀብትና ንብረት እንዲወድም አበክረው የሚሰሩ የጥፋት ኃይሎች ተበራክተዋል። ይህንን እኩይ ተግባር በመግታት በኩል ኃላፊነት ያለበት መንግስት የዜጎችን ደህንነት በመጠበቅ በኩል እያደረገ ባለው ተግባርም ለትችት ተዳርጓል። እሳት ማጥፋት አይደለም የመንግስት ስራ፣ እሳት እንዳይፈጠር ማድረግ ነው። ሰላም እንዲፈጠር ማድረግ ነው። መቀያየም እንዳይኖር ማድረግ ነው። አብሮ እንዲኖር ማድረግ ነው። ያን ሰዎችን ደህንነት መጠበቅ ነው። እና ይህን ስታይ በተለይ ከቅርብ ዓመታት ወዲህ ደግሞ እየባሰበት መጥቷል። ይሄ አዲስ ነገር አይደለም። በእርግጥ ከ84 ጀምሮ እንደዚህ ያሉ ነገሮች በየቦታው ይከሰታሉ። አሁን ከቅርብ ዓመታት በኋላ ደግሞ እየባሰ ነው የሄደው። እሳትን ማጥፋት አለ ማለት አችልም። እሳት ማጥፋት ማለት እኮ ምን መሰለ፣ ያኛው ነገር የተፈጠረው ነገር በአግባቡ እንዲፈታ ማድረግ ማለት ነው። እኔና አንድ የጸጥታ ዘርፍ ኃላፊ እኩል መረጃ ልንሰማ አይገባም። የጸጥታ ቢሮ የሚሰራ ሰው፣ የጸጥታ መረጃ የሚሰበስብ ሰው፣ የጸጥታ መረጃ የሚተነትን ሰው፣ የጸጥታ መረጃ ፕሮዲስ የሚያደርግ ሰው ከማህበረሰቡ በጣም የበለጠ ብዙ ሰፊ መረጃ ሊኖረው ይገባል እንጂ እኩል ከኔ ጋር አብሮ መረጃ የሚሰማ ከሆነ ወይም እኔ ያየሁትን እኩል ለማርገብ የሚሰራ ከሆነ ጸጥታ ተቋሙ እንደ ሞተ ነው የሚቆጠረው። እና እነዚህ ነገሮች ደግሞ በተለይ አሁን ባለንበት ወቅታዊ ሁኔታ በጣም ጥንቃቄ የሚፈልጉ ናቸው። እንግዲህ ኢትዮጵያ አሁን ያለችበት ቀውስ ከዚህ የበለጠ ጉዳት እንዲደርስ የሚፈልጉ ሀገሮችም ግለሰቦችም ቡድኖችም ሊኖሩ ይችላሉ፣ አሉ በግልጽ የሚታወቁ ማለት ነው። እና ይሄ ሁሉ አደጋ እንደ ተንዣቦብን እያለ ለምንድን ነው ሰፊ ስራዎች የማይሰሩ የሚለው እኔ የአብዛኛው ማህበረሰብ ጥያቄ ይመስለኛል። አሁን አይኑን አፍጦ የመጣ ጥያቄ ይሄ ነው። መንግስት የት አለ ነው። ከዚህም ከዚያም የሚጫሩ እሳቶች ተመልሰው ጉዳት የሚያደርሱት ማህበረሰቡ ላይ መሆኑን በመረዳት ህብረተሰቡ እኩይ ተልእኮዎችን በማክሸፍ በተደራጀ መንገድ ራሱን መጠበቅ አለበት ያሉት ምሁራን በአካባቢያቸው ካለ የጸጥታ መዋቅር ጋር በመቀናጀት በሰላም ማስፈን ሂደቱ ግንባር ቀደም ተዋናይ መሆን እንዳለባቸውም ተናግረዋል። ከምንም ጊዜ በላይ የማህበረሰብ ኃላፊነት አሁን ከባድ ነው ብዬ አስባለሁ። ወጣቶችም ሌላውም በሌላ እድሜ ላይ ያለውም ራሱ በራሱ ነገሮችን ከበድ አድርጎ አይቶ ግን ስሜታዊ ሳይሆን አሁን ለምሳሌ ጎንደርን እንውሰድ። ከዚህ የበለጡ ነገሮችም ሊከሰቱ ይችላል። አሁን ብዙ ነገሮች ደርሶበታል። ተመልከት፣ በ2008 በ2009 የኦሮሞ ደም የኔ ደም ነው በማለቱ የእስልምና ኮሚቴ ይፈቱ ብሎ የታገለ ወጣት ነው። ግን ብዙ ስቃይ እየደረሰበት ነው፣ እየታሰረ ህብረት መፍጠር አለበት። አደጋዎቹ እንዳይፈጠሩ ማድረግ አለበት። የሌላ ዓላማ ያላቸው ወገኖች ገብተው ክፉ ነገር ሊያደርጉ እንደሚችሉ ማሰብ አለበት፣ መጠንቀቅ አለበት፣ በዘዴ መኖር አለበት፣ በስሜት ውስጥ መግባት የለበትም። በአካባቢ ያሉ የመንግስት አወቃቀሮችን መሞገት አለበት ማህበረሰቡ አሰራራቸውን። እኔ ጎንደር ያለው ጸጥታ ተቋም፣ ማዕከላዊ ጎንደር ያለው ጸጥታ ተቋም፣ አማራ ክልል ያለው ጸጥታ ተቋም ሳልተች የፌዴራል ስርዓቱን መተቸት ለእኔ ትክክል አይደለም። መሞገት አለበት መንግስት። ጎንደር ላይ የተፈጸመው ችግር እኔ ፌዴራል መንግስቱ ቀጥታ መቀበል የሚጠይቅ ከሆነ ፌዴራል መንግስቱ ፌዴራሊዝም እኮ አንዱ ዲሴንትራላይዜሽን ነው። ስልጣኑን ከሰጠውስ ለጎንደር አስተዳደር ለአማራ ክልል ከሰጠውስ
እና መጠየቅ ያለብን ነገር ስንጠይቅ ትክክለኛውን አካል መጠየቅ አለብን። ምሁራን መንግስት በየአቅጣጫው የሚከሰቱ ችግሮችን እየተከተለ አጀንዳ ከማድረግ ወጥቶ የመረጃና ደህንነት ስርዓቱን በማዘመን ቅድመ ጥንቃቄ ስራዎች ላይ በማተኮር የህዝብን ሰላም መጠበቅ ተቀዳሚ ተግባሩ ሊሆን ይገባልም ብለዋል።